سلام ودي غودولياس الكترونيكس يوتيوب شانل تمركاتوچاچن بغودولياس يوتيوب شانلاچن بمشيچا سوقاچن است يميگنيو يتلاجو الكترونيكس سوقاچن واغاچون ناگرگلوتاچو ورنانتا نادرسالن ابراچون کويو ውድ ተመልካቾቻችን በዛሬ ቪዲዮአችን ወደ እናንተ ይዘን የመጣነው ፍሪጆችን ሲሆን ዋጋቸውንና አገልግሎታቸውን ለእናንተ የምናደርስ ይሆናል። በቀጣይነት የምናገኘው እዚህ ጋር ከጎን የምታዩትን ኤሪክሰን የቤት ውስጥ የማቀዝቀዣ ፍሪጅ ሲሆን እነዚህ ማቀዝቀዣ ፍሪጆች የተለያዩ ቴክኖሎጂዎችን በውስጣቸው ይዘው ይገኛሉ። በሳይዛቸው እንደምታዩት አነስተኛ የሚባሉ የማቀዝቀዣ አይነቶች ሲሆኑ በውስጣቸውም አነስተኛ የምትባል የበረዶ ቤት ያላቸው ፍሪጆች ናቸው። ከዛም በመቀጠል እነዚያውን እስከ 120 ዋት ድረስ የሚጠቀሙ ፍሪጆች ሲሆኑ ያካባቢያችንን ያየሩ ኔታ በመከተል የሚያቀዘቅዙ የፍሪጅ አይነቶች ናቸው። እነዚህ ፍሪጆች ተንቀሳቃሽ የሆነ የራሳቸው ማስቀመጫ ያላቸው ሲሆን ስንፈልግ ማስፋት ስንፈልግ ደግሞ ማጥበብ እንችላለን። እንደገናም ደግሞ እዚህ ጋር እንደምታዩት የተለያዩ የጠርሙስ ማስቀመጫዎችና እንደገናም የእንቁላል ማስቀመጫ በራቸው ላይ ያላቸው ፍሪጆች ናቸው። የኤሪክሰን የቀዝቀዣ ፍሪጅ በተጨማሪነትም እዚህ ጋር እንደምታዩት የራሱ የሆነ የአትክልት ማስቀመጫ ቤት ያለው ነው። አትክልቶችን በመናስቀመጥበት ሰዓት በውስጡ ፍሬሽነታቸውን ሳይለቁ እንዲሁም ሳይተወለጉ መጠቀም በሚፈልግበት ሰዓት እንደዛው አስቀምጦ የሚያቆይልን የራሳቸው የሆነ ቪጂቴብል ቦክስ ያላቸው ማቀዝቀዣ ማሽኖች ናቸው። እንግዲህ እነዚህ ማቀዝቀዣ ማሽኖች ለምናየው ጠንካራ ቦዲ ያላቸው ናቸው። እንዲሁም በውስጣቸው ሳይክሎፒንቲን የሚባል የፎም አይነት ያላቸው ማቀዝቀዣዎች ናቸው። የሞተራቸው ታይፕ እንግዲህ ጠንካራ የሆነ ኮምፕሬሰር እና እንዲሁም ደግሞ ኮንደንሰር ያላቸው ማቀዝቀዣ ፍሪጆች ናቸው ማለት ነው። እነዚህ የማቀዝቀዣ ፍሪጆች እስከ 10 አመት ድረስ የሚቆይ የሞተር ዋስትና ከካምፓኒ ማግኘት ይችላል ማለት ነው አንድ ደንበኛ። እንዲሁም ደግሞ በተጨማሪነት ቢበላሹ እንኳን በቀላሉ መጠገን የሚችሉ የማቀዝቀዣ አይነቶች ናቸው። ኤሪክሰን የማቀዝቀዣ ፍሪጅ ገበያ ላይ ዋጋው እስከ 18500 ብር ድረስ እየተሸጠ ይገኛል። በመቀጠል ደግሞ የምናገኘው ማጂክ ኩዊን የማቀዝቀዣ አይነት ሲሆን ማጂክ ኩዊኖች እንግዲህ የተለያዩ ፊቸሮችን ይዘው የመጡ የማቀዝቀዣ አይነቶች ናቸው። ከነዛ መካከል እንግዲህ አንደኛ በቦዲ ደረጃ ብንሄድ እነዚህ ማቀዝቀዣዎች ስቴንለስ ስቲል የሆነ ቦዲ ታይፕ ያላቸው ማቀዝቀዣ ማሽኖች ናቸው። ውሃ ቢነካው የማይዝግ ወይም ደግሞ የማያረጅ ሁሌም እንደዚህ የሆነ ቦዲውን ይዘው የሚቆዩ የረጅም ዓመት አገልግሎት የሚሰጡ ማቀዝቀዣዎች ናቸው። እነዚህ የማቀዝቀዣ ፍሪጆች የሚጠቀሙት እስከ 120 ዋት ድረስ ነው። በየትኛውም የመብራት ፓወር መስራት ይችላሉ ማለት ነው። ሌላው ደግሞ እነዚህ ማቀዝቀዣ ማሽኖች እንግዲህ ከስር ሰፋ ያለ ቤት ያላቸው ሲሆን እንደፈለግን ደግሞ ማስፋት ማጥበብ እንድንችል የራሳቸው የሆነ ጥርሶች አሏቸው። ከፍ ማድረግ ስንፈልግ፣ ሰፋ ማድረግ ስንፈልግ እንዲሁም ማጥበብ ስንፈልግ ማለት ነው። ሌላው ደግሞ እነዚህ የራሳቸው የሆነ ቪጂቴብል ወይም ደግሞ አትክልቶችን የምናስቀምጥበት ቤት ያለው ሲሆን ይህም ለምንድን ነው የሚያግዘን? ውስጥ ያስቀመጥነው እቃ ሳይተወልቅ ወይም ሳይበላሽ ፍሬሽነቱን እንደጠበቀ ይሰጡናል ማለት ነው። የማጂክ ኩዊን የማቀዝቀዣ ፍሪጅ ሳይክሎፔንቴን የሚባል ፎም ውስጣቸው ያለ ሲሆን እንዲሁም ሞተራቸው ኢታሊ ሞተር የሚባል የኮምፕሬሰር አይነት ነው። ደግሞ የረጅም ዓመት አገልግሎትን እንዲሰጡ የሚያግዝ ሞተር ታይፕን ያላቸው ማለት ነው። እነዚህ የማቀዝቀዣዎች እስከ 2 ዓመት ድረስ የካምፓኒ ዋስትና ያላቸው ሲሆን ዋጋቸውም እስከ 25000 ኢትዮጵያ ብር ድረስ እየተሸጠ ይገኛል። ውድ ተመልካቾቻችን በቀጣይነት ደግሞ የምናገኘው የኤልጂ የማቀዝቀዣ ማሽን ነው። ያው ኤልጂ ማቀዝቀዣ ማሽኖች እንግዲህ ገበያ ላይ ትልቅ ስም ካላቸው ማቀዝቀዣ ማሽኖች መካከል አንዱ ነው። ያው እነዚህ ማቀዝቀዣዎች እንግዲህ እስከ 335 ሊትር ድረስ የሚያዝ ካፓሲቲ ያለው ማለት ነው። እዚህ ጋር እንደምናየው እንግዲህ ወደ ውስጣቸው ስናይ እነዚህ ማቀዝቀዣዎች ውስጣቸው ላይ በረዶ ቤታቸው ብንጀምር የበረዶ ቤታቸው እንደምታዩት የራሱ የሆነ አይስ ሜከር ያለው ነው። አይስ ሜከሩንም በመጠቀም በምንፈልግበት ሰዓት እቺን በተን በመጠቀም ውስጥ ያለውን አጠራቅመን ብዙ በረዶን በአንዴ ማግኘት እንችላለን ማለት ነው። ከፈለግን ደግሞ ይህንን ስፔስ ማስፋት በምንፈልግበት ሰዓት እነዚህ የራሳቸው የሆነ ሪሙቨብል የሆነ አይስ ትሬ ያላቸው ሲሆን ይህንን አውጥተን ፍሪጃችንን ማስፋት እንዲሁም ደግሞ ማጥበብ እንችላለን ማለት ነው። ሌላው አገልግሎታቸው እንግዲህ እነዚህ ማቀዝቀዣ ማሽኖች የሚጠቀሙት መልቲ ኤር ፍሎ የሚባል አይነት ነው። ይህም መሆኑ ምንድነው አድቫንቴጁ? ሁሉም ቦታ ላይ ያስቀመጥነው እቃ እኩል የመቀዝቀዝ ወይም ደግሞ በእኩል ደረጃ የማቀዝቀዝ አቅም ያላቸው ፍሪጆች ናቸው። ሌላው እዚህ ማቀዝቀዣ ፍሪጅ ላይ የምናገኘው ሌላው ምንድነው ዶር ኩሊንግ ሲስተም ናቸው። ይህም መሆኑ ደግሞ ምንድነው የሚረዳን እዚያ በር አካባቢ ላይ የምናስቀምጣቸው እቃዎች በቆንጆ ሁኔታ እንዲቀዘቀዙልን ያገለግልናል ማለት ነው። እንደምታዩት እንግዲህ ኤልጂ ማቀዝቀዣ ከስር እንደምታዩት በጣም ሰፋ ያለ የቪጂቴብል ማስቀመጫ ያለው ፍሪጅ ነው።
እንግዲህ እነዚህ ቪጂቴብል ማስቀመጫዎችም ለረጅም ጊዜ ውስጥ ያስቀመጥናቸው አትክልቶች እንደቀዘቀዙ እንዲቆይልን ይረዳናል ማለት ነው። ኤልጂ ማቀዝቀዣ ማሽን በቦዲ ደረጃ ብንሄድ ስቴንለስ ስቲል ሆነ ቦዲን የሚጠቀሙ ሲሆን ያም መሆኑ ምንድነው ለኛም ይሰጣና አገልግሎት የረጅም አመት ጠንካራ የሆነ ቦዲ ውሃ ቢነካውም የማይዝግ ምንም ማይት ቦዲ ነው ማለት ነው። እነዚህ የሚጠቀሙት ስማርት ኢንቨርተር ኮምፕረሰር ሲሆን የረጅም አመት አገልግሎትን ይሰጣናል። እስከ 10 አመትም ድረስ ዋስትና የሚሰጥባቸው እቃዎች ናቸው እነዚህ እቃዎች። ደንበኛው ችግር እንኳን ቢኖር በቀላሉ ሜንቴን ማድረግ ይችላል ማለት ነው። አክሰሰሪ እንደልብ የሚገኝባቸው እቃዎች ናቸው። ኤልጂ ማቀዝቀዣ 335 ሊትሩ በጎዶልያስ ኤሌክትሮኒክስ ማዕከል እስከ 110,000 የኢትዮጵያ ብር ድረስ እየተሸጠ ይገኛል። ተመልካቾቻችን በቀጣይነት ደግሞ የማሳያችሁ ሳምሰንግ የማቀዝቀዣ ማሽን ሲሆን እንግዲህ ሳምሰንግ የማቀዝቀዣ ማሽን ይሄ ከጎን የምትመለከቱት እስከ 535 ሊትር ድረስ የመያዝ አቅም ያለው ማቀዝቀዣ ማሽን ነው። እንግዲህ እነዚህ ማቀዝቀዣዎች እንግዲህ ብዙ የተለያዩ ፊቸሮችን ይዟል። ሳይድ ባይ ሳይድ የሚባለው ነው ይሄ ወለቱን በኩል ተካፋች የሆነ ፍሪጅ ማለት ነው። እንግዲህ እዚህ ጋር እንደምናየው ፓወር ፍሪዘር፣ ፍሪዘር ቫኬሽን እና ፍሪጅ የሚሉ እንደገና ደግሞ አይስ ሜከሮች ላያቸው ላይ ያላቸው ማሽኖች ናቸው። ፓወር ፍሪዘርን በሚነጠቀምበት ጊዜ በጣም ፍሪጁ በፍጥነት ኦልሞስት እስከ 30 ደቂቃ ድረስ በማይቆይበት መልኩ ያቀዘቅዛል ውስጥ ያስቀመጥነው ነገር ማለት ነው። ሌላው እዚህ ማሽን ላይ እንግዲህ የምናየው አዲስ ቴክኖሎጂ ቫኬሽን ሙድ አለው። ቫኬሽን ሙድ ማለት ደግሞ አሁን ደንበኛው ለረጅም ጊዜ ቤት ውስጥ በማይኖርበት ጊዜ ቫኬሽን ሙድን አብርቶለት ይሄዳል። ፍሪጁ ራሱን ኮንትሮል እያደረገ ረጅም ጊዜ ቤት ውስጥ እንኳን ሰው ባይኖር ራሱ ውስጥ ያስቀመጥነው ነገር ምንም ሳይሆን ጤንነቱ እንደተጠበቀ ያቆይልናል ማለት ነው። ሌላ እነዚህ ፍሪጆች ላይ የምናየው ደግሞ አዲስ ቴክኖሎጂ እዚህ ጋር የራሳቸው የሆነ አይስ ሜከር ያላቸው ናቸው። እንደገናም ደግሞ የራሳቸው ውሃን አቀዝቅዘውና አጣርተው የሚሰጠን የራሱ ኢንሌት አውትሌት ያለው ነው ማለት ነው። እነዚህ ማቀዝቀዣ ማሽኖች ሌላው እዚህ ጋር የምናየው እቺኛዋ ቦክስ እንደዚህ ፕሬስ አድርገን ከፍተን ውስጥ የተለያዩ መጠጦች ሊሆኑ ይችላሉ እንደ ሼልፍነትም ያገለግላል። ከውስጥ አውጥተን ውስጥ ማቀዝቀዙ ስራው ሳይቋረጥ እዚህ ጋር አስቀምጠን መጠቀም እንድንችል ሆኖ የተሰራ ፍሪጅ ነው ማለት ነው። ሳምሰንግ ማቀዝቀዣ ማሽን ቦዲውንም እንደምታዩት ስቴንለስ ስቲል የሆነ ቦዲ ያላቸው ማቀዝቀዣ ማሽኖች ናቸው። ሌላው ደግሞ እዚህ ጋር ያላየነው ነገር ምንድን ነው? እነዚያ የውሃ ማጣሪያችንን ሪሴት ማድረግ እንድንችል ሆኖ የተሰራ የማጣሪያ ሲስተም ያለው ነው ማለት ነው። ሌላው ደግሞ በረዷችንን በምንጠቀምበት ጊዜ የምንፈልገውን ቅርጽ ይዞ እንዲወጣ እላዩ ላይ አይስ ቅርጹን እንደፈለግን እየቀያየርን መጠቀም እንድንችል ሆኖ የተሰራ ማቀዝቀዣ ነው ማለት ነው። በተጨማሪም ደግሞ እዚህ ጋር የምንመለከተው የሳምሰንግ ማሽን ወደ ውስጠኛው ክፍል በምንሄድበት ጊዜ ውስጣቸው እንግዲህ እንደምታዩት እንደዚህ ሰፋ ያለ ኤሪያ ያላቸው ፍሪጆች ናቸው። እንደምናየው ብዙ ፊቸሮች አሉ ውስጡም ላይ በምንሄድበት ሰዓት። ለምሳሌ እዚህ ጋር የምናየው ቦክስ የተለያዩ የወተት ተዋጽኦ ምርቶችን የምናስቀምጥበት ቦክስ ነው። ያም በሚሆንበት ጊዜ የወተት ተዋጽኦች ሳይበላሹ ለረጅም ጊዜ እንዲቆዩ የሚያደርግልን የራሳቸው የወተት ተዋጽኦ ቦክስ ያለው ፍሪጅ ነው ማለት ነው። ብዙ ፍሪጆች ላይ ቴክኖሎጂ እናገኘው። በሌላ ደግሞ በተጨማሪነት አሁን እዚህ ፍሪጅ ላይ የምናገኘው እዚች ጋር የምናያት እቺ የተለያዩ የወይንም ሊሆን ይችላል የመጠጥ አይነቶችን ቦታቸውን እንደጠበቁ ሳይንቀሳቀሱ ምን ሳይሉ ይዞ የሚያስቀምጥልን የራሳቸው የሆነ የወይን ትሬ ያላቸው ማቀዝቀዣ ማሽኖች ናቸው። ወደዚህ ወደ ታችኛው በምንሄድበት ጊዜ እነዚህ አሁን ቴምፐርድ ግላስ የሆነ ማስቀመጫ መደርደሪያ አይነት የሚጠቀም ማቀዝቀዣ ማሽን ነው። እንደፈለገን ከፍ ዝቅ ማድረግ እንችላለን። እንደገናም ደግሞ ይሄ ቴምፐርድ ግላስ መሆኑ አድቫንቴጁ ከላይ ፍሳሽ ቢኖር እንኳን ወደ ታችኛው አልፎ እንዳይሄድ ላዩ ላይ ያስቀረናል ማለት ነው፣ ክፍተት ስለማይኖረው። እንደገናም ደግሞ በተጨማሪነት እነዚህ ቴምፐርድ ግላሶች የማይሰበሩ ጠንካራ የረዥም ዓመት አገልግሎትን የሚሰጡ የማስቀመጫ አይነቶች ናቸው ማለት ነው። ሌላው እንግዲህ ወደ ታችኛው ክፍል በምንሄድበት ጊዜ እዚህ ጋር የምናያቸው የተለያዩ የስጋና የአሳ ወይም የተለያዩ ነገሮችን ብቻ የምናቀዘቅዝበት ነው ማለት ነው። የራሱ የሆነ ቪጅቴብል ቦክስ ያለው እንደገና የራሱ የሆነ የአሳ የስጋ ውጤቶችን የምናስቀምጥበት ፍሬሽነቱን እንደጠበቀ ለረጅም ጊዜ የሚያቆይ ክፍል አላቸው ማለት ነው። ሌላው እዚህ ጋር የምናየው ደግሞ እነዚያ የራሳቸው የሆነ ውሃ ማጣሪያ የሚገጠምላቸው ማሽኖች ናቸው። ቅድም እንዳወራ ነው እችኛዋን ከፍ አድርገን በምናወጣበት ጊዜ እዚህ ጋር እንደምናየው የውሃ ማጣሪያችንን እዚህ ጋር እንገጥምና እዚች ጋር የምናያትን እንትን ከፍተን ከወጣን በኋላ ውሃ ማጣሪያችን ቀጥታ ከዚህ ጋር የሚገናኝ ይሆናል። ከዛ የተጣራ ውሃና እንዲሁም ደግሞ በተጨማሪነት የተጣራ የቀዘቀዘ እንዲሁም ደግሞ በረዶ ሜክ ማድረግ እንዲችሉ ራስቸው ላይ የተለያየ ፊቸሮች ተገጥሞላቸዋል ማለት ነው። እዚህ ጋር እንግዲህ እንደምንመለከተው እነዚህ ማቀዝቀዣዎች ላያቸው ላይ የውሃ ማጣሪያ ሲስተም የተገጠመላቸው ሲሆን እዚህ ጋር የምታዩት ይሄ የውሃ ማጣሪያ ፊልተር ነው።
ይሄንን እዚህ ጋር እንገጥማለን። እዚህ ሪያ ላይ እንገጥምለትና እስከ 6 ወር ድረስ የሚያገለግሉ የውሃ ማጣሪያዎች ናቸው። ከቧንቧችን ጋር ቀጥታ ነው የምናገናኘው። ስለዚህ የምንፈልገው ያህል የተጣራ ውሃና እንዲሁም በረዶ የተጣራ ውሃ የቀዘቀዘ ውሃ ይሰጡናል። እንደምናየው እንግዲህ ሰፋ ያለ ማቀዝቀዣ ነው ይሄ ለትላልቅ ቤቶች የሚያገለግል ነው። እንደገናም በተጨማሪ በውበትም ደረጃ ለቤታችን ውበትና ግርማ ሞገስን የሚጨምርልን የማቀዝቀዣ አይነት ነው። ሳምሰንግ 535 ሊትር ፍሪጅ በጎዶልያስ ኤሌክትሮኒክስ ውስጥ 220,000 የኢትዮጵያ ብር ድረስ እየተሸጠ ይገኛል። ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃዎች ከፈለጉ በሶስቱም አድራሻችን ቁጥር 1 ፊጋ መብራቱን ሳይሻገሩ፣ ቁጥር 2 ሳሊተ ምህረት ተፈዘሪ ገበያ ማዕከል ሱቅ ቁጥር 12 እንዲሁም ቁጥር 3 ቡራዩ ከታ መድኃኒዓለም ንግድ ባንክ ህንፃ ፊት ለፊት ላይ እንዲሁም ደግሞ በተጨማሪ በስልክ ቁጥር 0960318181 ይደውሉ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ እንድናቀርብልን የሚፈልጉት እቃ አይነት ኮመንት ሴክሽን ላይ አስቀምጡልን። ስለተከታተሉ እናመሰግናለን።